በ2017 የመጀመሪያው 100 ቀናት ተግባራዊ የተደረገው የተሟላ ማክሮ ኢኮኖሚ ማሻሻያው የተሻለ ኢኮኖሚ አፈጻጸም እንዲመዘገብ ማድረጉ ምን የተገለጸው ይህም የተቀመጠው እድገት እንዲመዘገብ አመላካች ነው ብለዋል በተለይ በውጭ ንግድ በመንግስት ገቢ በውጭ ቀጥታ ኢንቨስትመንት እንዲሁም በውጭ ምንዛሬ ግኝት የተሻለ አፈጻጸም መመዝገቡን አብራርተዋል የኢኮኖሚ እድገት 84 በመቶ እንደሚመዘገብ ባለፈው እንግዲህ ክቡር ፕሬዚዳንታችንም በንግግራቸው ያስቀመጡት ነው እንደ ግብ ተይዟል ከማሳካት ለኢኮኖሚ እድገት ትልልቅ አስተዋጽኦ ያላቸው የግብርና የማኒፋክቸሪንግ የማእድን የአገልግሎት ዘርፎች እንዴት ነው አዝማሚያቸው ባለፉት ሶስት ወራት ምን ፈጸሙ የሚለውን ስናይ ከአምና ተመሳሳይ ወቅት ጋር ሲወዳደር በግብርና በመሬትም በግብአት በሌሎች ግብአቶችም ይሁን በዘር በተሸፈነ መሬት ስንመለከተው በእንስሳት ሀብት ልማቱም በግብርናው ስንመለከት ከአምና በከፍተኛ ሁኔታ የተሻለ አዝማሚያ እንዳለ ያሳያል እንደዚሁ በኢንዱስትሪም ስንመለከት አምራች ኢንዱስትሪውን ጨምሮ ማዕድን በዚህ በሪፎርሙ ምክንያት የተሻለ አፈጻጸም እያየን ያለንበት ዘርፍ ነው ከውጭ ንግድ አንጻር በተለይ በወርቅ ወጪ ንግድ እጅግ ስኬታማ ስራ መከናወኑን አብራርተዋል ለአብነትም በ2016 በጀት ዓመት አመቱን ሙሉ ወደ ብሔራዊ ባንክ የገባው የወርቅ መጠን አራት ቶን ብቻ እንደነበር የተናገሩት ሚኒስትሯ በተያዘው በጀት ዓመት የመጀመሪያው ሶስት ወራት ብቻ ሰባት ቶን ወርቅ ወደ ብሔራዊ ባንክ መግባቱን ተናግረዋል ይህም የማክሮኢኮኖሚ ኢኮኖሚ ማሻሻያው በአጭር ጊዜ ውስጥ ምን ያህል ለውጥ ማምጣቱን አመላካች ስለመሆኑ አብራርተዋል ንግድ አኳያ ባለፉት አመታት በህገወጥ ንግድ በከፍተኛ ሁኔታ ሲጎዳ የነበረ ዘርፍ ለምሳሌ የወርቅ ኤክስፖርትን ብንመለከት በከፍተኛ ሁኔታ በሪፎርሙ ምክንያት ትልቅ ውጤት ያገኘ መሆኑን ማየት ችለናል አምና አመቱ ሙሉ አራት ቶን ወርቅ ነው ወደ ብሔራዊ ባንክ የመጣው ዘንድሮ በሶስት ወር ብቻ ሰባት ቶን በላይ ወርቅ ወደ ብሔራዊ ባንክ መምጣት ችሏል የገንዘብ ሚኒስትሩ አህመድ ሺዴ በበኩላቸው የኢኮኖሚ ማሻሻያው ቀደም ተብሎ ሰፊ ዝግጅት ተደርጎበት በመተግበሩ ስኬታማ መሆኑን የተናገሩት በተለይ የዋጋ ንረቱን ለማረጋጋት የተከናወኑ ስራዎች በዚህ ረገድ ተጠቃሽ መሆናቸውን ገልጸዋል በሌላ በኩል በትይዩ ገበያ ና በባንኮች መካከል ያለው የምንዛሬ ተመን አሁን ላይ እጅግ የተቀራረበ መሆኑን ጠቅሰው በአጠቃላይ ያለፉት ሶስት ወራት አፈጻጸም ካለፈው በጀት ዓመት የተሻለ የኢኮኖሚ እድገት እንዲመዘገብ ያመላከተ መሆኑን ጠቁመዋል የተሟላ ቅድም ዝግጅት ኖሮት ከልማት አጋሮች ጋር የተሳካ ድርድር ተደርጎ ከፍተኛውን የውጭ ድጋፍ አስከትሎ የተተገበረ ሪፎርም ነው በህዝብ ላይ የሚያመጣውን ጫናም በከፍተኛ ጥንቃቄ የተሰራበት ሁኔታ ነው ያለው ስለዚህ ሪፎርሙ አንደኛ የተረጋጋ ማህበራዊ ሁኔታ ባለበት ሁኔታ መተግበር ችለናል ሁለተኛ ከዚህ በፊት ሲፈራ የነበረው ኢንፍሌሽን ሳይሆን እንደውም እንፍሌሽን የመቀነስ አዝማሚ ያሳየበት እና በሪፎርሙ ምክንያት የተለየ ከፍተኛ እንፍሌሽን ጫና ያልመጣ መሆኑን የተረጋገጠበት ነው ማለት ነው ሌላ ደግሞ በውጭ ምንዛሪ ተመን ላይ በገበያ መወሰን ስለጀመረ በገበያው ያለው የውጭ ምንዛሪ ኦፊሻሉ ና በብላክ ማርኬቱ መካከል ከፍተኛ መቀራረብ ኖሮ ኦልሞስት በጣም የተጠጋጋበት ሁኔታ ነው ያለው ማለት ነው ስለዚህ ስኬታማ በሆነ ሁኔታ እየሄደ ያለበት ሁኔታ ነው ያለው በአጠቃላይ ከአምናው እድገት የበለጠ እድገት ዘንድሮ እንደሚረጋገጥ የሶስተሩ አፈጻጸም የሚያሳይ ነው ሀገራዊ ለውጡን ተከትሎ የኢትዮጵያ የገቢ መሰብሰብ አቅም እያደገ መምጣቱን የተናገሩት ደግሞ የገቢዎች ሚኒስትር አይና ንጉሴ ናቸው በተያዘው በጀት አመት ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ እጅግ አበረታች የገቢ አሰባሰብ አፈጻጸም እንዲመዘገብ እያደረገ መሆኑንም ጨምረው ገልጸዋል በዚህም በሩብ አመቱ 180 ቢሊዮን ብር ገቢ ከታክስ መሰብሰቡን ጠቅሰው ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጽር የ71 ቢሊዮን ብር እድገት እንዳለው ተናግረዋል ከለውጥ በፊት በ2010 አመቱን በሙሉ 176 ቢሊዮን ነበረ የሰበሰብ ነው ነገር ግን ባለፉት አምስት አመታት በተቋሙ ዲጂታይዜሽንን የተለያዩ የታክስ ፖሊሲ ና የታክስ አስተዳደር ማሻሻያዎችን በማድረግ በተገኙ ተከታታይነት ያላቸው ውጤቶች በ2017 የመጀመሪያው ሶስት ወር 18 ቢሊየን ብር መሰብሰብ ችለናል ይህ አፈጻጸም ከለውጥ በፊት ከነበረው አመታዊ አፈጻጸም በጅጉ ያደገ ካለፈው በጀት አመት ተመሳሳይ ወቅት ጋር ደግሞ እንደዚሁ የ71 ቢሊዮን ብር እድገት ያለው እና እንዳጠቃላይ ሀገራዊ የማክሮ ኢኮኖሚ ሪፎርሙ ለገቢው ዘርፍ ትልቅ ፎይታ የሰጠ የኢትዮጵያን ልማት ፋይናንስ ለማድረግ የሚያስችል ገቢ ለመሰብሰብ እድል የሰጠ መሆኑን ማየት ይቻላል